ሰላም በመጀመሪያ ስሜ እያያ ሽመለሽ ይባላል የደጋ 7 ፋውንዴሽን አባል ነኝ አሁን በደጋ 7 ውስጥ የተለያዩ ነገሮችን እየሰራን እንገኛለን አሁን በቀላችን መሰረት 100 ባጎችን ሰርተን ለህብረተሰቡ ያመንተን ያማደል ወይም የመርሰት እቅዳለን እንዲሁም ደግሞ 1000 ኤክሰርሳይዝ ቡክ ደብተሮችን ለማዘጋጀት እንቀዳለን እና ዋናው ማስተላለፍ የምፈልገው ይሄኛው ቦርሶችን ያምንሰራቸው ደብተሮችን ቦርሶቹም ለህብረተሰቡ ነውና ይሄኛውን ያለንን እቅድ አስፍተን አሁን 100 ቦርሳ ነው እንሰራለን ብለን ያሰብነው 100 ቦርሳውን ለቀጣይ ወደ 1000 ከዛ ያለፈን 10000 ያረግን ለማሳደግና ለኢትዮጵያ ተማሪዎች ብቻ ሳይሆን መላ አፍሪካ ላሉ ተማሪዎች ለማስተት ነው እቅዳችንና የኛውን እቅዳችን ለማሳካት ደግሞ የተለያዩ የህብረተሰቡ እንዲሁም ባለም ላይ ያሉ አፍሪካኖች ድጋፍ ያስፈልገናል ስለዚህ ሁሉም ሰዎች ቪዲዮውን አይታችሁ የኛውን ሁላችሁም እንድደግፉን እናሳስባለን በተረፈ አመሰግናለሁ